ይህ የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው። ከዚህ በመቀጠል ወደ ክቡር አባታችን ባይታዊ ገብረ መስቀል ኃይለ መስቀል የወንጌል ጊዜ ይሆናል። ወደ ክቡር አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቢ ሐዲስ ፍታለው የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አባቶች ካህናት፣ ወንድሞች ዲያቆናት፣ አበው መነኮሳት፣ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን ለሰላም አደረሳችሁ። ለአጭር ጊዜ የምንማርበት ርዕስ እሰጣችኋለሁ። መልካም ያደረጉ በሉ። ብዙ ሴቶች ነበሩ፣ ነገር ግን ከነዚህ ሁሉ አንቺ ትበልጫለሽ። መጽሐፈ ምሳሌ ምዕራፍ 31 ቁጥር 29 መጽሐፈ ምሳሌ ምዕራፍ 31 ቁጥር 29 ላይ ይህንን ኃይለ ቃል እናገኛለን። ቤተ ክርስቲያናችን ደግሞ ከሦስት ሺህ ዓመት በፊት የሴቶች በዓል ታከብራለች። ክብር ለመድኃኔዓለም። ይሄ እነሱ መንግስታት ያመጡት ሳይኖር ቤተ ክርስቲያናችን በመጽሐፍ ቅዱስ የሴቶች በዓል ታከብራለች። ደስ ይበላችሁ። እንግዲህ እነዚህ ሳምንቶቹ የራሳቸው ስያሜ አላቸው። የመጀመሪያው እሁድ ዕለት ትንሣኤ፣ የማ ትንሣኤ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ነው። ደስ ይበላችሁ። ክብር ለመድኃኔዓለም። እሁድ ዕለት ያከበር ነው ማለት ነው። ሰኞ ደግሞ ማዕዶት ይባላል። መሸጋገር ማለት ነው። ተሸጋግረናል ወደ አዲስ ኪዳን። ደስ ይበላችሁ። ክብር ለመድኃኔዓለም። ማስከኞ ደግሞ ቶማስ ይባላል። ቶማስ ስላየኸኝ አመንከኝን? ሳያዩኝ የሚያምኑብኝ ብፁዓን ናቸው ይላል። ሳናይ ስላመን ኢትዮጵያውያን ደስ ይበላችሁ። ክብር ለመድኃኔዓለም። አዎ ቶማስ ካላየሁ አላምንም፣ ካልዳሰስኩ አላምንም ብሎ ነበር። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቶማስ ያመንክ እንጂ ያላመንክ አትሁን። እነሆ እጄም እግሬም ሰውነቴ ይሄ ነው፣ እኔ ነኝ የሞትኩት፣ እኔ ነኝ የተነሳሁት፣ ሕያው አምላክህ እኔ ነኝ፣ ሳያዩኝ የሚያምኑብኝ ብፁዓን ናቸው የተባለ ጌታዬ አምላኬ ብሎ ያመነ ቶማስ ነው። ክብር ለመድኃኔዓለም ይሁን። ማስከኞ ቶማስ ይባላል። አራተኛው ቀን ደግሞ እረቡ አልዓዛር ይባላል። በዮሐንስ ወንጌል ምዕራፍ 11 ላይ እንዳያችሁት አልዓዛር ጌታ ኢየሱስ ክርስቶስ በጣም የሚወደው ነው። እጅግ በጣም እህቶቹ ማርያምና ማርታ ይባላሉ። በጣም ይወደዋል። ስለዚህም እሱ ወደ ስብከት በሄደበት ስፍራ ሆኖ እነሆ የምትወደው አልዓዛር አርፏል ብለው ነበር የነገሩት። ኖ ወደ አልዓዛር ሄዶ በአራት ቀኑ የተቀበረውን ሬሳ መቃብሩን ክፈቱ፣ መግነዙን ፍቱ ብሎ አስነስቶ ሰጥቷቸዋል። ክብር ለመድኃኔዓለም ይሁን። አዎ ስለዚህ ረቡዕ አልዓዛር ይባላል። ሐሙስ ደግሞ አምስተኛው ቀን አዳም ይባላል። አዳም ሐሙስ ይባላል። ለምን ይባላል? በአምስት ቀን ተኩል አድንሃለሁ ብሎት ነበር። ክብር ለመድኃኔዓለም ይሁን። ታዲያ አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ አስቀድሞ ከመምጣቱ አስቀድሞ
አዎ ያዳም ተስፋ የሆነችው ከብዙ ሴቶች አንቺ ትበልጫለሽ የተባለችው ለአዳም ተስፋ የተሰጠችው እነሆ በአምስት ቀን ተኩል መጥቼ አድናለሁ አለው። 5500 ዘመን ማለት ነው። ልብ በሉ 5 ቀን የተባለው 5000 ዘመን ነው። ተኩል የተባለው ደግሞ 500 ዘመን ነው። ስለዚህ በአምስት ቀን ተኩል አድናለሁ ስላለው ይህ በአምስተኛው ቀን በአዳም አሙስ ተሰይሟል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ስድስተኛው ቀን አርብ ቤተ ክርስቲያን ትባላለች። ምን ትባላለች? አረ ንገሩኝ። ቤተ ክርስቲያን በሉ እስቲ ሁላችሁ። አርብ ቤተ ክርስቲያን የተመሰረተችበት የጸናችበት፣ አዎ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም ተብላ በክርስቶስ ደም ላይ የተመሰረተች በዕለት አርብ ነው። ደስ ይበላችሁ። ማንም ሊገፋት አይችልም። ብዙ ሰዎች በእርግጥ አዎ ሰይጣን አይተኛም፣ ሰይጣን አያንቀላፋም። እሱ ከቀድሞ ጀምሮ የሰው ሁሉ ጠላት ስለሆነ ምቀኛ ስለሆነ አዎ አስቀድሞ እሱ ነፍሰ ገዳይ ነው ክፉ ነው ብሎ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ አስቀምጦታል። አዎ ቁጥር 44 ተመልከቱት። አቡሃላ ሐሰት የሐሰተኞች አባት ዳቢሎስ ነው አለ። እሱም አስቀድሞ ነፍሰ ገዳይ ነበረ ይላል። በዚህ ቤተ ክርስቲያን ላይ እንደሚነሳ ቤተ ክርስቲያንንም እንደሚያነዋውጻት ያውቃል ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህም አዎ በዚች ዓለት ላይ አለ በዚች ዓለት ላይ ቤተ ክርስቲያንን እሰራታለሁ አለ። የገሃነም ደጆች አይችሏትም አለ። አዎ የመናፍቃን ጉባኤ የአህዛብ ጉባኤ አይችሏትም። አያችሁ ይሄ ተናገረው ክርስቶስ ነው። እነ ሰባሊዮስ እነ አሪዮስ እነ ንስጥሮስ ሊገለብጧት ተነስተው አህዛብ ሊወሯት ተነስተው እስካሁን ይኸው እያበራሽ ትኖራለች። ክብር ለመድኃኔዓለም ይሁን። ልብ በሉ በዚህ ቤተ ክርስቲያን ላይ በክርስቶስ ደም ላይ የተመሰረተችው ቤተ ክርስቲያን ዮዲት ጉዲት 40 ዘመን አቃጠለቻት፣ አሳደደቻት ይችን ቤተ ክርስቲያን። ግራኝ መሐመድ 15 ዓመት አሳደዳት፣ አቃጠላት። አዎ ካቶሊክ ሮም ካቶሊክ 5 ዓመት አሳደዳት፣ አቃጠላት። በዚህ ቤተ ክርስቲያን ላይ ጠላት ያልተነሳባት ጊዜ የለም። ግን አሸንፈው ያውቃሉ? ያውቃሉ ወይ ንገሩኝ። ተሸንፈው ግን ያውቃሉ። ክብር ለመድኃኔዓለም ይሁን። ሁሉ ተሸንፈው ወድቀዋል፣ ተሸንፈው ሄደዋል። አዎ የዛሬዎቹም ይሸነፋሉ ወገኖቼ። የተናገረው ጌታችን ኢየሱስ ክርስቶስ ስለሆነ አዎ የቤተ ክርስቲያን ራስ ማን ነው ንገሩኝ? ማን ነው የቤተ ክርስቲያን ራስ? ክርስቶስ ነው ይላል። ክብር ለመድኃኔዓለም ይሁን። አያችሁ የቤተ ክርስቲያን ራስ ክርስቶስ ነው፣ የክርስቶስ ራስ እግዚአብሔር ነው ይላል ቅዱስ ጳውሎስ። ስለዚህ ይቺ ቤተ ክርስቲያን መሰረቷ ደም ነው፣ ግድግዳዋ የክርስቶስ አካል ነው ቅዱስ ጳውሎስ። ስለዚህ ቤተ ክርስቲያን አለ ዋጋ ብከፍልም መከራ ብቀበልም አለ እነሆ ቤተ ክርስቲያን የክርስቶስ አካል ነች። ግድግዳዋ የክርስቶስ አካል ነው፣ መሰረቷ ደም ነው፣ ጉልላቷ ክርስቶስ ነው። ማን ይገፋታል ወገኔ? ማን ይገፋታል? ሌሊትና ቀን ትጸልያለች፣ አቤቱ የሚገፉኝን ግፋቸው እያለች ትጸልያለች። አንጸልይም? እንጸልያለን? አንጸልይም? ንገሩ። አዎ አስቀድሞ የተጻፈላት እኮ ነው። ልበ አምላክ ዳዊት ጌታ ኢየሱስ ክርስቶስ ከመወለዱ አዎ 1000 ዓመት በፊት አዎ ግፎ ሙለለ ይገፉኒ ብሎ ጽፏል። አያችሁ ከ1000 ዓመት በፊት የተጻፈ ነገር ነው። ስለዚህም ቤተ ክርስቲያን ተብላ
ትከበራለች በክርስቶስ ደም ላይ የተመሰረተች ስለሆነ እኔና እናንተ ንጻ የወጣንባት የተሰበሰብንባት ስለሆነ አው ቤተክርስቲያን ትባላለች እለተ አርብ ማለት ነው። ክብር ለመድኃኔ ዓለም ይሁን። እቺ ደሞ ቀዳሚ ሰንበት የቅዱሳን አንስት 36ቱ ቅዱሳን የተመረጡባት የተከበሩባት እለት ናት። ደስ ይበላችሁ። ክብር ለመድኃኔ ዓለም ይሁን። ጌታ ኢየሱስ ክርስቶስ ሲመርጥ ወንዶችን ብቻ አይደለም የመረጠው፣ የመረጠው ሴቶችንም ነው። 12ቱን ሐዋርያት 72ቱን አርድእት 36ቱ ቅዱሳን አንስት ሴቶች እነዚህ ተደምረው የጌታ ቤተሰቦች 120 ሆኑ። ደስ ይበላችሁ። ክብር ለመድኃኔ ዓለም ይሁን። ስለዚህ ምን አለ? መልካም ያደረጉ ብዙ ሴቶች ነበሩ። የሉም እንዴ? የሉም? መልካም ያደረጉ ብዙ ሴቶች ነበር። ነገር ግን ከነዚህ ሁሉ አንቺ በሉስ ይውላችሁ ትበልጫለሽ። ይሄው ነው ለምስጋና የተጠራችሁ ሴቶች። አዎ፣ ያልታደሉ ለዚህ ምስጋና አልታደሉ። ያልታደሉ ብዙ ሴቶች አሉ። ያልተመረጡ ብዙ ሴቶች አሉ። ከነገር ያልወጡ፣ ከክፋት ያልወጡ፣ ከዝሙት ያልወጡ፣ ከሌብነት ያልወጡ፣ አዎ በዛው በኃጢአት ውስጥ የሚመላለሱ ብዙ ሴቶች አሉ። እግዚአብሔር ወደ ብርሃኑ ይጥራቸው። በሚያስደንቅ አጠራር በሉ እስቲ ሁላችሁ፣ በሚያስደንቅ አጠራር በሉ እስቲ፣ ወደሚያስደንቅ ብርሃን ተጠርታችኋል። ደስ ይበላችሁ ይላል። ክብር ለመድኃኔዓለም። ያው በሚያስደንቅ አጠራር እንግዲህ የተመረጡ ሰዎች እንዲህ ናቸው፣ በሚያስደንቅ አጠራር። ስለዚህ ሉቃስ ወንጌል ምዕራፍ 8 ቁጥር 1 ላይ ስንመለከት እንዲህ የሚል ቃል እናገኛለን። ብዙ ሴቶች በሉ እስቲ ሁላችሁ፣ ብዙ ሴቶች በጉልበታቸውና በገንዘባቸው ያገለግሉት ነበር ይላል። ማንን ማንን ንገሩ? የታደሉ ሴቶች። የታደሉ ሴቶች በጉልበታቸው፣ የታደሉ ሴቶች በገንዘባቸው ጌታ ኢየሱስ ክርስቶስን እየተከተሉ ያገለግሉ ነበር። የተመረጡ ብዙዎች ናቸው። ለምሳሌ እንዲያው ዋናዎቹን አገልጋዮች ብንጠቅስ ሳራን እንጠቅሳለን። ሳራ ማንን አስተናግዳለች ንገሩኝ? ታውቃላችሁ? ማንን አስተናግደች ሳራ? ደግነቷ እኮ ነው። አንድ ትልቅ ሰው አስተናገድኩ ብሎ እኮ ሰው ደስ ይለዋል። በቤቱ ዘመድ መጣ፣ ባለስልጣን መጣ፣ ትልቅ ሰው መጣ፣ ካህን መጣ፣ ጳጳስ መጣ፣ በቤቴ ትልቅ ሰው መጣ ብሎ እኮ ሰው ደስ ይለዋል። አይደለም ወገኖች? ትልቅ ሰው ዛሬ በቤቴ አስተናግጃለሁ ብሎ እኮ ደስ ይለዋል። ሳራ ግን በሶስትነት በአንድነት የተገለጡ ሥላሴን ያስተናገደችው። ክብር ለመድኃኔዓለም ይሁን። በድንኳኗ አስተናገደች። የተመረጠች ሳራ የጨዎች ሁሉ እናት ሆነች። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ቅዱስ ጳውሎስ እንዲህ ያለ እኛ የጨዋይቱ ልጆች ነን አለ። ያቺ ጨዋ ሳራ ነች እኮ። የሳራ ልጆች ደግሞ ጨዋዎች ሆኑ። ስለዚህ ሥላሴን ያስተናገደች በ96 ዓመቷ የወለደች ይስሐቅን ያቀፈች። ክብር ለመድኃኔዓለም ይሁን። እንዲህ አይነት ቸርነት እኮ ነው። ስለዚህ ከጥንት ጀምሮ ከጠዋቱ ጀምሮ የተመረጡ ብዙ ሴቶች አሉ አለ። ብዙ ሴቶች አሉ። እሺ፣ ይህ በብሉይ ኪዳን ያየነው ነው። በአዲስ ኪዳን እንመልከት። በሉቃስ ወንጌል ምዕራፍ 1:29 ላይ ስንመለከት ቅድስት ኤልሳቤጥ ድንግል ማርያምን አስተናግዳለች። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። ሁላችሁ ጋር ትምጣላችሁ ወላዲት አምላክ። በብሉይ ኪዳን ሥላሴን ያስተናገደች ሳራ፣ በሐዲስ ኪዳን ደግሞ ኢየሱስ ክርስቶስን የተሸከመችው
አዎ የጌታዬ እናት ያለቻት ወላዲተ አምላክን ኢየሱስ ክርስቶስን ያስተናገደች ጸጋ የሞላባት ደጓ ቅድስት ኤልሳቤጥ ናት። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ስለዚህ ሳራን የሆናችሁ ሴቶች፣ ኤልሳቤጥን የሆናችሁ ሴቶች እንኳን ደስ አላችሁ። ክብር ለመድኃኔዓለም ይሁን። እንደዚህ ነው። አዎ መቅናት እንደዚህ ላለው ነገር ነው። ለበጎ ነገር ይቀናል። አዎ ሥላሴን ማስተናገድ ያስቀናል። አዎ ድንግል ማርያምን መቀበል ያስቀናል። ያስቀናል ወገኖች። ደግሞም ማርያም መግደላዊትን እናያል። ማርያም መግደላዊት ደግሞ ገና ሳይነጋ በሌሊቱ በማለዳ ሁለት ማርያሞች ሆነው ሽቷቸውን ይዘው ወደ መቃብሩ ሄዱ። ደስ ይበላችሁ። ክብር ለመድኃኔዓለም። ወደ መቃብሩ ሄዱ። የማቴዎስ ወንጌል ምዕራፍ 28 ቁጥር 1 ጀምራችሁ በሙሉ አንብቡት። እንግዲህ እነዚህ ሁለት ማርያሞች ወደ መቃብሩ ሲደርሱ ብዙ ነገር ተገልጾላቸዋል። የመጀመሪያው የተገለጸላቸው የእግዚአብሔር መልአክ ነው። ማው እንደ መብረቅ የሚያስፈራ ነው። እንደ መብረቅ የሚያስደነግጥ ነው። አዎ ግርማ ሞገሱ የሚያስፈራ። ያንን መልአክ ጠጋ ብለው አዩት። ክብር ለመድኃኔዓለም ይሁን። እናንተ ሴቶች አዎ አይዟችሁ፣ አትፍሩ። የተሰቀለውን ኢየሱስ ክርስቶስን እንደምትሹ አውቃለሁ አለ የእግዚአብሔር መልአክ። ክብር ለመድኃኔዓለም ይሁን። አዎ ጻዳ ነጭ ልብስ ለብሶ ነበር። የመቃብሩን ድንጋይ አፈናቅሎ አንከባሎ በድንጋዩ ላይ ቁጭ ብሎ ነበር። እናንተ ሴቶች አይዟችሁ፣ እነሆ ጌታ ተነስቷል፣ በመቃብር የለም አላቸው። ክብር ለመድኃኔዓለም። ኑ መቃብሩን ይዋል። ለምን ይሆን ቅድሚያ የተሰጣችሁ? እናንተ ወንዶቹ እነ ጴጥሮስ እነ ዮሐንስ ሳይሮጡ ወደ መቃብሩ፣ ለእናንተ መቃብሩ ተከፍቶ መጀመሪያ የምስራችሁን እንድትናገሩ የተመረጣችሁበትን ምክንያት ታውቁ ይሆን? ይገባችሁ ይሆን? ክብር ለመድኃኔዓለም ይሁን። እስቲ አመስግኑት እባካችሁ። በጣም ወዳጁ ፍቁረ እግዚእ የተባለው ቅዱስ ዮሐንስ ነው። መጀመሪያ ምስራችሁን እኮ ማየት የነበረበት ቅዱስ ዮሐንስ ወልደ ነጎድጓድ ነበር። እጅግ የሚወደው እጅግ ፍቅሩ የጸናበት እናቱን የተሰጠው ድንግል ማርያምን የተሰጠው ወላዲተ አምላክን የተሰጠው ለቅዱስ ዮሐንስ ወልደ ነጎድጓድ ነው። በቤቱ ይዟት ሄዷል። ክብር ለመድኃኔዓለም ይሁን። እሷን ይዞ ሄዷል ወገኔ። ስለዚህ ቅዱስ ዮሐንስ፣ ቅዱስ ጴጥሮስ፣ ቅዱስ ያዕቆብ እነዚያ 12 ሐዋርያት ወደ መቃብሩ ሳይሄዱ ሴቶቹ ግን በማለዳ ሄዱ። ክብር ለመድኃኔዓለም ይሁን። የተደረገላቸውን ያውቃል። አዎ የተደረገላቸውን። አዎ መግደላዊት ማርያም ሰባት አጋንንት ያደረባት፣ አዎ በኃጢአት ትሰቃይ የነበረ ሸክሟ የወደቀላት፣ አዎ ብርሃን ያየች ይቺ መግደላዊት ማርያም ናት። ደስ ይበላችሁ። ክብር ለመድኃኔዓለም። ታዲያ የተደረገለት ሰው ውለታውን እንዴት ይረሳል? ወገሌ ውለታውን እንዴት ይረሳል? በጨለማ የነበረች ብርሃን ስታይ፣ አዎ ሸክሙ ከብዷት የነበረ ሸክሙ ተራክፎላት፣ አጋንንት ተሰደውላት፣ አጋንንት ተባረውላት፣ ሰው ሆና የጌታ አገልጋይ ሆና ይህን ውለታ እንዴት ትርሳ ወገኔ? ተደረገላት እኮ። ክብር ለመድኃኔዓለም ይሁን። ለእናንተ የሚደረግላችሁ አዎ ውለታው ይብዛላችሁ ወገኖቼ። አዎ ይቺ ሴት በሉ እባካችሁ፣ ይቺ ሴት ብዙ ወዳኛለችና፣ ብዙ ወዳኛለችና ብዙ ኃጢአቷ ተሰረየላት አለ። ክብር ለመድኃኔዓለም ይሁን። እስቲ አመስግኑት እባካችሁ። ከዚህ በኋላ
ወደ ኋላ አትመለሻላት። እሷም አልተመለሰችው ወደፊት ጌታን ተከትላ እስከ መቃብሩ ድረስ ተገኘች። ክብር ለመድኃኔዓለም ይሁን። እንደዚህ ነው መጽናት። ይሄ ነው ወገኔ፣ ውለታህን ማሰብ ያስፈልጋል። ወገኔ ከሞት የተነሳችሁበት ከሞት የተነሳችሁበት ከመገለል ከመሰደድ ከመከራ ስጋ ከመከራ ነፍስ ባጋንንት እግር ከመረገጥ ባጋንንት ሰንሰለት ከመገረፍ ከመራብና ከመጠማት ከዛ ስቃይ እነሆ በሔዋን ምክንያት ሞተን ስቃውን ተቀብለናል። በድንግል ማርያም ምክንያት ደግሞ ትንሣኤውን ብርሃን አይተናል። ክብር ለመድኃኔዓለም ይሁን። ካሳው ይሄ ነው ወገኔ። ሔዋን የሰይጣንን ድምፅ ሰማች ወገኔ፣ በጆሮዋ ሰማች። ዛሬም የሰይጣን ድምፅ እየሰሙ የእግዚአብሔርን እምነት የካዱ ከእግዚአብሔር የተለዩ ብዙ ናቸው። አንደኛ ጢሞቴዎስ ምዕራፍ አራት አዎ ጀምራችሁ በደንብ አንብቡት። እንዲህ ይላል በኋለኛው ዘመን በመጨረሻው ዘመን በዚህ ባለቀበት ዘመን ያጋንንትን ትምህርት ያዳመጡ ሃይማኖትን ይክዳሉ ይላል። እግዚአብሔር ከዚህ ያድነን ወገኖች። ሃይማኖትን ይክዳሉ ይላል። አዎ በዚያን ጊዜ በባብ ላይ ያደረ ሰይጣን ሔዋንን ወክውኳታል። ሔዋንን ሰብኳታል። ሔዋን የሰማችው የባብን ድምፅ ነው። የሰይጣን ድምፅ ነው። የሚጠላት ድምፅ ነው። የሚያሰናክላት ድምፅ ነው። የሰይጣን ድምፅ ከመስማት እግዚአብሔር ይሰውራችሁ ወገኖች። ክፉ ሰይጣን በባብ አድሮ አዎ በባብ አድሮ አታለላት። አያችሁ ሞት 5500 ዘመን ሞት የመጣው በዚህ የሰይጣንን ድምፅ በመስማቷ ምክንያት ነው። እመቤታችን ቅድስተ ቅዱሳን ድንግል ማርያም ደግሞ በሉቃስ ወንጌል ምዕራፍ 1 ቁጥር 28 ስትመለከቱ እነሆ መልአኩ ቅዱስ ገብርኤል የእግዚአብሔር መልአክ ድምፅ ሰማሽ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ልብ በሉ እንግዲህ። አዎ ይህ የመልአኩ ድምፅ እንዲህ ይላል፣ ጸጋ የሞላብሽ በሉ እስቲ ሁላችሁ፣ ጸጋ የሞላብሽ ድንግል ሆይ ጌታ ካንቺ ጋር ነውና ደስ ይበልሽ። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አላት። ክብር ለመድኃኔዓለም ይሁን። ይህ ድምፅ ነበር። አዎ ለድንግል ማርያም የመጣው ይሄ ድምፅ ነበር። የመልአክ ድምፅ መስማትና የሰይጣን ድምፅ መስማት ሁለቱ የተለዩ ናቸው ወገኖች። ዛሬም በየጠንቋው ቤት በየአስማቱ ቤት እየሄዱ የጠንቋዮችን የአስማተኞችን የመተተኞችን ድምፅ የሚሰሙ ብዙ ናቸው። የሉም ወገን የታየ ክራማ ያሮሲዋ መቤት እያሉ የሚጓዙ ወደ ጠንቋይ ቤት የእሱን ድምፅ እያሳመቱ የቃልቻውን ድምፅ እያዳመጡ የሚያድሩ ሲያጨበጭቡ የሚውሉ የጠንቋውን የዛን ክፉ መንፈስ እየሰሙ የሚያድሩና የሚውሉ ብዙ ናቸው። እግዚአብሔር ይመልሳቸው በሉ። እግዚአብሔር ይመልሳቸው በሉ። አዎ መመለስ ትልቅ ነገር ነው። መንቃት ትልቅ ነገር ነው። የተመለሱት ይሄው የምስራች ተናገሩ እኮ እነኛ ጠፍተው የነበሩት አዎ ማርያሞች ተመልሰው ዛሬ የኢየሱስ ክርስቶስን ምስራች ነግረውናል። ክብር ለመድኃኔዓለም ይሁን። መመለስ ትልቅ ጸጋ ነው። መተላለፉ የቀረችለት በሉ እስቲ፣ መተላለፉ የቀረችለት ኃጢአቱ የተከደነችለት ምስጉን ነው በሉ ባካችሁ። አዎ ለሚመለስ መተላለፉ አዎ ኢሳይያስም አስቀድሞ ስለ መተላለፋችን ቆሰለ ነው ያለው። ስለምናችን ስለ መተላለፋችን ቆሰለ፣ ታመመ፣ ተሰቃየ፣ በሱም ቁስል እኛ ተፈወስን አለ። ክብር ለመድኃኔዓለም ይሁን። በሱ ቁስል የተፈወስ አዎ ስለ መተላለፋችን። ስለዚህ
ያ መተላለፋችን አው ይቀር። ስለዚህ እኛ ዛሬ በብርሃን እንመላለሳለን፣ በብርሃን ቆመናል፣ ዛሬ አምነናል። አምላካችን ሕያው አምላክ ነው። መቃብር ክፈቱልኝ መግነስ ፍቱልኝ ሳይል እንዳይንጥቅሻ ተነስተዋል። ክብር ለመድኃኔዓለም ይሁን። አምላካችን ከተነሳ እኛም እንነሳለን። ደስ ይበላችሁ፣ እኛም እንነሳለን። ደስ ይበላችሁ። ሞቼ በትሼ እቀራለሁ የሚል ሰው አለ እዚህ ውስጥ? አለ ወይ? ንገሩ። አለ በኩር የሆነው አዎ፣ ሞትን ድል ያደረገው ሞቶ ማሸነፍ ወዴት አለ? መውጊያ ወዴት አለ? እነሆ ክርስቶስ በእውነት ተነስቷል አለ። ክብር ለመድኃኔዓለም ይሁን። የተነሳው አምላክ ነው የኛ ጌታ። አዎ ከተነሳው ከሕያው ኢየሱስ ክርስቶስ ሕያው ከሆነው አምላክ ጋር የምንኖር ነን እኔና እናንተ። ክብር ለመድኃኔዓለም ይሁን። ልጆቹ ከሆናችሁ ወራሾች ነን ብሎናል። ክብር ለመድኃኔዓለም ይሁን። ልጆቹ ከሆናችሁ ወራሾች ነን። ስለዚህ የመልአኩን ድምፅ የሰሙት ሴቶች የመልአኩን ድምፅ የሰሙ ሴቶች ድነዋል። በተለይም ደግሞ ቅድስት እናታችን አንቺ ከሴቶች ሁሉ ትበልጫለሽ። ጸጋ የሞላብሽ ምን የሞላብሽ ምን የሞላብሽ ጸጋ የሞላባችሁ እግዚአብሔር አዎ፣ በጉሽ ጠጅ፣ በወይን ጠጅ፣ በስካር፣ በዘፈን፣ በዳንስ፣ በጭፈራ ሳይሆን የእግዚአብሔር ጸጋ የሞላባችሁ ሴቶች እንድትሆኑ እግዚአብሔር ይርዳችሁ። የዮሐንስ ወንጌል ምዕራፍ 19 ቁጥር 25 የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ጌታ ኢየሱስ ክርስቶስ በሉ ጌታ ኢየሱስ ክርስቶስ እናቱን ለደቀ መዝሙሩ ለዮሐንስ ሰጣት በሉ እስቲ ሰጣት በሉ እስቲ። ክብር ለመድኃኔዓለም ይሁን። ስለዚህ ለቅዱስ ዮሐንስ ወልደ ነጎድጓድ የተሰጠችው እናት የኛም እናት ናት አይደለችም? ንገሩኝ። የመስቀሉ ስር ስጦታችን ድንግል ማርያም ናት በሉ እስቲ የመስቀሉ ስር ስጦታችን ድንግል ማርያም ናት በሉ እስቲ። አዎ ተቀበለናል አልተቀበልንም? እነሆ እናታችሁ ተብለናል። ደስ ይበላችሁ። ክብር ለመድኃኔዓለም። እነሆ እናታችሁ፣ እነሆ ልጅሽ ነው ያለው። ስለዚህ እናታችን ቅድስተ ቅዱሳን ድንግል ማርያም ባለችበት 120ዎቹ በተሰበሰቡበት በዝግ ቤት ገብቶ የኔና የናንተ ጌታ ኢየሱስ ክርስቶስ ሰላም ለናንተ ይሁን አላቸው። ክብር ለመድኃኔዓለም ይሁን። ሰላም ለናንተ ይሁን፣ አትጨነቁ፣ አትዘኑ፣ ሰላም ለናንተ ይሁን። አዎ ጭንቀታችሁ፣ ፍርሃታችሁ፣ አዎ ያስጨነቃችሁ ነገር በሙሉ ከናንተ ይራቅ። ሰላም ለኩልክም አላቸው። ክብር ለመድኃኔዓለም ይሁን። ሰላም የበዛልን፣ አዎ ሰላም የተሰጠን የሰላም አምላክ ከኛ ጋር ከሆነ ይሄ ሁሉ ጭንቀት ይገፈፋል። አትጨነቁ እሺ። ጭንቀታችን ለማንስጠው ለማንስጠው። ሰላም ለእናንተ ይሁን። የሰላም አለቃ እሱ ይረከበው። ስለዚህ ጭንቀታችንን በእምነት ለእግዚአብሔር እንስጠው። ሌሊትና ቀን መጨነቅ አያስፈልግም። ለአማኝ ጭንቀት አያስፈልግም። አማኞች እግዚአብሔርን አምነዋል፣ ለእግዚአብሔር ተሰጥተዋል። አምላካችን ሕያው ነው፣ ሞትን ድል አድርጎ የተነሳ አምላክ ነው። ስለዚህ ንስሐ ገብቶ ራስን አዘጋጅቶ መጠበቅ ብቻ ነው። ስለዚህ እናቶች ራሳችሁን ካዘጋጃችሁ፣ ንስሐ ከገባችሁ፣ በቀራንዮ የታረደውን በግ ከበላችሁ ከጠጣችሁ፣ በደሙ ተታጠባችሁ፣ ጭንቀት የለም እሺ። ያልተዘጋጃችሁ ግን ሊያስጨንቃችሁ ይችላል፣ ሊያስጨንቃችሁ ይችላል። የተዘጋጀ ግን ጭንቀት የለበትም። ያልተዘጋጃችሁ፣ ያልታጠባችሁ፣ አዎ በዚህ መጣ በዛ መጣ እንዲህ እንዲህ ሲባል ልትጨነቁ ትችላላችሁ። ግን መዘጋጀት አይሻልም? አይሻልም? በአባቴ ቤት በሉ ብዙ ቤት አለ፣ ወደ እናንተ እመጣለሁ። እኔና አባቴ በእናንተ እናድራለን፣ ወደ እኔም እወስዳችኋለሁ።
ከኔ ጋርም በሕይወት ትኖራላችሁ ይላል። ክብር ለመድኃኔዓለም ይሁን። አንብቡት ዮሐንስ ወንጌል ምዕራፍ 14። ከሱ ጋር ለመኖር ተዘጋጁ። ከሱ ጋር ከኖርን ደግሞ ችግር የለም። በመንግስተ ሰማያት የጾታ ልዩነት የለም። አለ እንዴ? አለ ነገሩኝ። አያችሁ? የጾታ ልዩነት እንደሌለ ሰዱቃውያን የሚባሉ ጠየቁት ይላል። ጌታ ሆይ በእኛ ዘንድ አንድ ሴት 7 ወንድማማቾች አግብታለች፣ ስለዚህ በመንግስተ ሰማያት ለማ ትሆናለች ብለው ሰዱቃውያን የሚባሉ ጠየቁት ይላል። እነሆ አይናንታል ሰው ከሞተ በኋላ አይበላም፣ አይጠጣም፣ አይጋባም፣ አይወልድም። አዎ እንደ መላእክት ሆኖ ይኖራል። የሉቃስ ወንጌል ምዕራፍ 20 ላይ አንብቡት። ክብር ለመድኃኔዓለም ይሁን። እንደምን ይኖራል? እንደምን ይኖራል? ቅዱሳን መላእክት የጾታ ልዩነት አላቸው? አላቸው ወይ ነገር? አያችሁ? እኔና እናንተም ዛሬ የጾታ ልዩነት አለን፣ ነገ ግን አንድ ነን። ክብር ለመድኃኔዓለም። በመንግስተ ሰማያት እንደ መላእክት ሆነን እንኖራለን። ያንን ናፍቆ ወገኖቼ እንደ መላእክት ሆኖ መኖር ቅዱስ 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 እግዚአብሔር ጸዋዎት ፍጹሙል ሰማያት ወምድረ ቅዱሳተ ሰማያት ይከያሉ በእግዚአብሔር ዘንድ መኖር ያ ነው የሚያስቀነው፣ ያ ነው ደስ የሚለው። ስለዚህ ቅዱሳን አንስት ሴቶች እንኳን አደረሳችሁ። እስቲ አመስግኑት እግዚአብሔር። እንኳን አደረሳችሁ። መልካም ያደረጉ በሉ። ብዙ ሴቶች ነበሩ፣ ነገር ግን ከነዚህ ሁሉ አንቺ ትበልጫለሽ። ምንም ክብር ቢሰጣችሁ፣ ምንም ቅድስና ቢሰጣችሁ፣ ምንም ብትመረጡ ከድንግል ማርያም የሚበልጥ ሴት አለ? አለ? አዎ አዎ፣ ማንም የለም። አንቺ ከሴቶች ሁሉ የተባረክሽ ነሽ፣ ከሴቶች ሁሉ የተለየሽ ናት። ምክንያቱም ሰማይ ምድር የፈጠረ አምላክ፣ ዓለምን የዘረጋ አምላክ፣ ለሰዎች ሁሉ ልጅ ባል ዝራ ሁሉ የሚሰጥ አምላክ፣ ለሰዎች እስትንፋስ የሆነው አምላክ። ልብ በሉ፣ ይህ ሰማይ ምድር የማይችሉት አዎ መላእክት እንኳን እግራቸውን ፊታቸውን ሸፍነው የቆሙ አምላክ፣ ያን እሳተ መለኮት ተሸክማ አዎ ድንግል ማርያም ብቻ ናት የጌታ እናት። ክብር ለመድኃኔዓለም ይሁን። እሷ ብቻ ናት እሳተ መለኮት የተሸከመች፣ እሷ ብቻ ናት። አዎ ቃለ እግዚአብሔር ይመትር ነደ እሳት አለ። የእግዚአብሔር ቃል እሳት ነው አለ። ያን እሳት ግን ተሸከመችው 9 ወር ከ5 ቀን። ክብር ለመድኃኔዓለም ይሁን። ሳይከፍተው የገባ ሳይከፍተው የወጣ የጌታ ኢየሱስ ክርስቶስ እናት የተባለች አንድ ብቻ ናት። ክብር ለመድኃኔዓለም ይሁን። ስለዚህ የተመረጡ ግን ብዙ ሴቶች አሉ፣ የተባረኩ ግን ብዙ ሴቶች አሉ። አዎ ዛሬም ነገም ተነጎዳም የሚመረጡ ብዙ ሴቶች አሉ፣ ግን ከድንግል ማርያም የበለጡ የሉም ለማለት ነው። እንኳን ለብርሃነ ትንሣኤው አደረሳችሁ። ቃለ ሕይወትን ያሰማልን፣ የአገልግሎት ዘመኖትን እግዚአብሔር አምላክ ያርዝምልን፣ በእድሜ በጸጋ ያቆይልን። አሁን አመስግኗቸው ሁላችሁም በእልልታ እግዚአብሔርን። የሰላም አምላክ ቅዱስ እግዚአብሔር አገራችንን ጽኑ ሰላም ያድርግልን። የተቀደሰውን ቅዳሴ፣ የታጠነውን ማዕጠንት፣ የበረከት የፍቅር የሰላም ያደርግልን። እንግዲህ ቀሪ ጊዜያችንን መድኃኔዓለም ኢየሱስ ክርስቶስ ይባርክልን፣ ጤናችሁን ያድልልን። የሰላም አምላክ ለሀገራችን ለኢትዮጵያ ሰላምን፣ ለሕዝባችን ምሕረትን ቸርነትን ይላክልን። አጽራረ ቤተ ክርስቲያናችን ያስታግስልን። እንዲሁ በየዳሩ የሚጨሱትን የሚነዱትን ሊለያዩን የሚሞካክሩ ጠላቶቻችንን ሁሉ የቤተ ክርስቲያን አምላክ ወደ አንድ ያምጣልን። ለሀገራችን ሰላምን ለሕዝባችን ምሕረትን ቸርነትን ይላክልን። ስለነበረን ጊዜ ስሙ ለዘላለም የተመሰገነ ይሁን። አባታችን ሆይ አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። ደስታን ስለወልሽ አይናችን
ነሽ ማርያም አንቺን አይንኩብን የተዋህዶ ልጆች እንወድሻለን ግቢ ከቤታችን በረከታችን ነሽ። ውድ ተመልካቾቻችን እንግዲህ የሃይማኖት ዕውቀት ማስፋፊያ ማህበር በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በቋሚ ሲኖዶስ ህጋዊ ዕውቅና ካገኘበት ጊዜ ጀምሮ ስራውን በቤተክርስቲያን ላይ በገዳማት ላይ እንዳደረገ ታውቃላችሁ። ስለዚህ ይሄ ቦታ ደግሞ በጣም እንደምታዩት ጉድጓድ ነው፣ ወደ ታች የገባ ነው። ዙሪያውን ትልልቅ ቤቶች አሉበት። ነገር ግን ይሄ ቦታ እንግዲህ ደሙ የነጠበበት ስለሆነ መለየት ስለማይችል የግድ ዝሁ ላይ ደሙ በነጠበብ ላይ ቤተክርስቲያኑ ሊሰራ ይችላል። እግዚአብሔር ተመሰገነ ይሁን። እንግዲህ የሃይማኖት ዕውቀት ማስፋፊያ ማህበር ብዙ ጊዜ ያው ለናንተ እዝጋ ስራ አለ፣ እዝጋ እርዳታ አለ፣ እዝጋ ይሄ ነገር አለ ብሎ ማሳየት ነው፣ መንገዱን ማሳየት ነው። ስለዚህ አሁን እዚ በስክሪኑ ላይ ባስቀመጥ ነው የቤተ ክርስቲያኑ አካውንት አዋሽ ባንክና ንግድ ባንክ በፍለፊት አስቀምጠንላችኋል። ስለዚህ በዚህ አካውንት በውጭ አገር ያላችሁ አቅማችሁ የፈቀደውን በመላክ፣ ሌላው ደግሞ የእግዚአብሔር ፈቃድ ከሆነላችሁ ከውጭም የመጣችሁ እዚህ አገር ውስጥም ያላችሁ ምናልባት መታችሁ ቦታውን ብትጎበኙት ብታዩት እና ብታዩት ጥሩ ይሆናል እና ስለዚህ ቦታውን አይታችሁ በረከት ቢደርሳችሁ እግዚአብሔር ቢፈቅድላችሁ ቦታውን አይታችሁ አቅማችሁ የፈቀደውን ትንንሽ ነገር አድርጋችሁ ይህን ብንጨርሰው። ብዙነት አከለ በስመ ጥምቀቴ ወልደ ገብርኤል ይባላለሁ። የኤረርበር ቅዱስ ራኤል ቤተ ክርስቲያን ሙሉ ስሙን ለመጥራት ኤረርበር ምስራቀ ጸሐይ ቅዱስ ራኤል ቤተ ክርስቲያን የህንፃ ሰሪ ኮሚቴ ሰብሳቢ ነኝ። ይሄ ህንፃ ከተጀመረ ወደ አራተኛ ዓመቱን ይዟል። በእነዚህ አራት ዓመታት ውስጥ ከፍተኛ ስራዊ ተከናውነዋል። ይህ ህንፃ ከሌሎች ከተለመዱት የህንፃ ስራሮች ለየት ያለ ነው። የሚለየበትም አንዱ ከምድር በታች ሶስት ክፍሎች ያሉት ሲሆን ሶስት ወለሎች ያሉት ሲሆን ከምድር በላይ ደግሞ ወደ 29 ሜትር ከፍታ ያለው ትልቅ ግዙፍ ህንፃ ነው የሚሰራው። ከምድር በታች እነዚህን ህንፃዎች ማሳረፍ ያስፈለገበት ምክንያት ቦታው አንድ በአቀማመጡ የማይመች፣ ሁለት ደግሞ ጠባብ ስለሆነ ያለውን ስፍራ ያለውን ቦታ በአግባቡ መጠቀም እንዲቻል ይሄ ሆኗል። አሁን ከምድር በታች ያሉት ሶስት ወለሎችን ለማጠናቀቅ የመጨረሻው ቅዳሴ ቤቱ የሚያርፍበትን ወለል በመስራት ላይ እንገኛለን። ቅዳሴ ቤቱ የሚያርፍበት ወለል ከተጠናቀቀ በኋላ የሚቀረን ስራ ወደ ላይ ያለው የግርግዳና የዶሙ ስራ ይሆናል። ሙሉ ለሙሉ በማህበረ ምእመኑ ከፍተኛ አስተዋጽኦ የተከናወነ ሲሆን በተለይ ማህበረ ምእመኑን በማስተባበር ከህንፃው ስራ ጅማሬ ጀምሮ እስካሁን ድረስ አባታችን ሊቀ ትጉሃን ገብረ መስቀል ከኛ ጋር ነበሩ። በዚህ አጋጣሚ ለሳቸው ያለንን ክብር ለመግለጽ እንወዳለን። እጅግ ውስብስብ ህንፃ ነው እና የሚፈልገው የብረት መጠን እጅግ ከፍተኛ ነው። ስለዚህ አሁን ይህንን ፕሮግራም የምትከታተሉ ምእመናን በያላችሁበት ይህንን ህንፃ በአጭር ጊዜ ለፍጻሜ እንድናደርስ የእናንተ አስተዋጽኦ እጅግ አስፈላጊ እና ወሳኝ በመሆኑ የምትችሉ በገንዘብ የገንዘብ አቅም የሌላችሁ ደግሞ በጸሎት እንድታግዙን በልዑል እግዚአብሔር ስም በቅዱስ ራኤል ስም እንማጸናለን። እግዚአብሔር ይስጥልኝ። ስሜ ኃይሉ ተሰማ፣ የክርስትና ስሜ ኃይለ ገብርኤል። በዚህ ቤተ ክርስቲያን ማለትም በኤረርበር ምስራቀ ጸሐይ ቅዱስ ራኤል ቤተ ክርስቲያን የሰበካ ጉባኤ ምክትል ሊቀመንበር ሆኜ በማገልገል ላይ ይገኛለሁ። የቅዱስ ራኤል ቤተ ክርስቲያን ለመስራት ቅድም እንደተገለጸው ረጅም ጊዜ ቦታውን ለማግኘት በቦታው ላይ ካርታ ለማውጣት እና ህንፃውን ለመጀመር ረጅም ጊዜ ፈይቶብናል፣ ከ10 ዓመት በላይ። ህንፃው ግን ከተጀመረ 4 ዓመት ነው።
ቀደም እንደተባለው ሶስተኛ ወለል ላይ ደርሰናል። አሁን የመጨረሻው ወለል ነው። ከስር ሶስት ግራውንዶች አሉት። ይሄን ቤተክርስቲያን ለመስራት ማህበረ ምዕመናኑ ማህበረ ካህናቱና ሰንበት ትምህርት ቤቱ ከፍተኛ አስተዋጽኦ አድርገዋል። እንግዲህ የሁሉም ጥረት ከመሰረት እዚህ አድርሶታል። ይሄንን ሲያደርግ ሰበካ ጉባኤው እና የሚመጡ የሚቀያየሩ አስተዳዳሪዎችም ነበሩ። እስካሁን ድረስ ከ8 ወደ 9 አካባቢ አስተዳዳሪዎች ተቀያይረዋል። ይሄ እንግዲህ በሁሉም ቦታ ባለው አስተዳዳሪዎች እየተዟዟሩ ቤተክርስቲያናትን ለመስራት ማህበረ ምዕመናኑን ለማነጽ እና ሰንበት ትምህርት ቤቱንም በማጠናከር ልማትን ለመስራት በመሆኑ የሁሉንም አስተዳዳሪዎች ልፋት እዚህ ላይ ሳናመሰግን አናልፍም። አንዳንድ ቦታ እንግዲህ ችግሩ ሰላም ማጣት ነው። በሰበካ ጉባኤው በህንፃ ሰሪ ኮሚቴ ሁሉ የመካሰስ እንዲህ ችግር አለ። እናንተ አሁን በፍቅር በሰላም ተባብራችሁ ነው የምትሰሩት? እንዴት ነው በዚህ ዙሪያ የምትሰሩት? ይሄ የኤረር በር ቅዱስ ራኤል ቤተ ክርስቲያን ትንሽ ለየት ይላል። አባታችን እንዳሉት ብዙ ቦታ ተናቦ ተስማምቶ በፍቅር የመስራት ችግር አለ። እኛ ጋር ግን ሁለቱም የሰበካ አስተዳደር ጉባኤውም የህንፃ ሰሪ ኮሚቴውም አላማውን የሚያውቅ ሁለቱም ለአንድ ቋት ለአንድ አላማ የእግዚአብሔርን መንግስት ለማስፋት የሚሰሩ መሆናቸውን ስለሚረዱ እንደ መታደል ሆኖ እናቅዳለን። የህንፃ ሰሪ ኮሚቴው ያቅዳል፣ እቅዳችንን እናጋራለን፣ ወደ ስራ ይተገበራል፣ ወደ ስራ ይውላል። ስለዚህ እድለኞች ነን ነው የምለው። አባታችን በዚህ ረገድ የሰበካ አስተዳደሩና የህንፃ ሰሪ ኮሚቴ ተጣጥመው ተስማምቶ በመልካም የስራ ግንኙነትና ትብብር መንፈስ ስራውን እያስኬደ ነው እላለሁ። እግዚአብሔር ይስጥልኝ። ሰበካ ጉባኤውና ህንፃ አሰሪ ኮሚቴው በጋራ እየተሳሰበ እየተነጋገረ እና እየተረዳዳ ይህንን ቤተ ክርስቲያን እስካሁን ድረስ እዚህ አድርሷል። በተሻለ ሁኔታ ለመስራትም ጥረት እያደረገ ነው እና በአጠቃላይ የሰበካ ጉባኤ ውስጥ እስካሁን ድረስ የሚመረጡ የሰበካ ጉባኤ አባላትም ሆኖ የህንፃ አሰሪ ኮሚቴ አባላት ስራውን በጠንካራ ጎን ለመስራት በመተባበር እና የተሻለ እንቅስቃሴ ለማድረግ ከፍተኛ ጥረት ሲያደርጉ የነበረ በመሆኑ ሁለቱ በጋራ ያለምንም ልዩነት ሲሰሩ ቆይተዋልና በሁለቱም እንትን ነው። እርግጥ ሰበካ ጉባኤው ሁለት ኃላፊነት አለበት። አንደኛ ማህበረ ካህናቱን ደሞዝና የቢሮ ወጪዎችን መሸፈን፣ በሌላ በኩል ደግሞ ህንፃው ተጀምሮ በአግባቡ ስራ ላይ እንዲውልና ገንዘቡ በትክክል ስራ ላይ መዋሉን የመከታተል ኃላፊነት ሁሉ የዚህ የሰበካ ጉባኤው ነው። በዚሁ መሰረት የሚገኘው ገንዘብ በሁለቱም አቅጣጫዎች ማህበረ ምዕመናኑ ከፍተኛ አስተዋጽኦ እያደረገ ነው። ሰበካ ጉባኤው የራሱ የሙዳየ ምጽዋት ሳጥኖች አሉት። ህንፃ ኮሚቴው ደግሞ እንደዚሁ 2 እና 3 በቤተ ክርስቲያን ውስጥ እንዲሁም በውጪ የህንፃ ሙዳየ ምጽዋት ለህንፃው መሰብሰቢያ ሙዳየ ምጽዋት አሉት። ከዚህ ውጪ ሁለቱም ያው በሀገረ ስብከቱ የተፈቀደ የገቢ ማሰባሰቢያ ደረሰኞች አላቸው። ህንፃ ኮሚቴውም የራሱ ገቢ ማሰባሰቢያ ያለው፣ ሰበካ ጉባኤውም የራሱ ገንዘብ ማሰባሰቢያ ደረሰኞች አሉት። ቢሮዎች ሁለቱም ለየራስ አላቸው፣ የየራሳቸውን ይጠቀማሉ። ከዚህ ውጪ ደግሞ በኢትዮጵያ ንግድ ባንክ ሁለቱም የተለያየ የሂሳብ አካውንት አላቸው። እንግዲህ ማህበረ ምዕመናኑ ከዚህ በደረሰኝ ከማስገባት፣ በባንክ ከማስገባት፣ በሳጥን ከማስገባት በተጨማሪ በአውደ ምሕረት ላይም መጥቶ ይሰጣል። ስለትም አስራት በኩራትም ለህንፃውም ይሰጣል። ስለዚህ እነዚህን ሁሉ አቀናጅቶ በመተባበር ሁለቱም በጋራ በሚሰበስቡት ገንዘብም እንደገና በተናጠልም በተሰጣቸው ኃላፊነት በሳጥኖቹም በቢሮቸውም በደረሰኝም በባንክም እየሰበሰቡ በጋራ የሚጠቀሙበት ነው እና እስካሁን በአሰራሩ ላይ በገንዘብ አያያዙ ላይም ሆነ አጠቃቀሙ ላይ የደረሰ ጉዳትም ሆነ የደረሰ ልዩነት የለም። እንግዲህ ህንፃ ቤተ ክርስቲያናችን እዚህ ደርሷል። ማህበረ ካህናቱም ጥሩ አገልግሎት ይሰጣሉ፣ ለህንፃውም ጥሩ እንቅስቃሴ ያደርጋሉ። የህንፃ ኮሚቴ አባላትም ከተለያየ ሙያ የመጡ
በመሃንዲስነት በአካውንታንትነት በማኔጅመንት በሌሎችም ስራዎች ከፍተኛ አገልግሎት ያደረጉ ያሉ በመሆኑ ትልቅ ምስጋና የሚገባቸው ናቸው። ለዚህ ቤተክርስቲያን ደግሞ እስካሁን የተመደቡ አባቶች ያላቸውን ቅን አመለካከትና ለቤተክርስቲያኑ ህንጻ ግንባታ ከፍተኛ አስተዋጽኦ ያደረጉ ናቸው። እስካሁን 9 ደርሰዋል። አባታችን መላከ አዲስ 9ኛ ናቸው። እሳቸው ከመጡም ጥሩ እንቅስቃሴ እየተደረገ ነው። እስካሁን ያለፉትም የራሳቸውን አሻራ ጥለው እየሄዱ ነው ያለችው። በዚህ ላይ ግን የቀት ጎሃን ገብረ መስቀል ኃይለ መስቀል ለዚህ ቤተክርስቲያን ግንባታ ከዚህ በፊት በቅድሚያ 100 ኩንታል ሲሚንቶ በመግዛት ያደረጉልን አስተዋጽኦ፣ ከዛ በኋላም እንደዚሁ መጻፍትን ሸጠው ለኛ ገቢ 78000 ብር ገቢ በማድረግ አሁን በዛሬው ለት ደግሞ ሳምንት የዛሬ ወርም መተው እንደዚሁ ቅስቀሳ አድርገው ዛሬም በመምጣት ለዚህ ጉዳይ ከ200000 ብር ያላነሰ አሰባስበዋል። በራሳቸው በኩልም 64000 ብር ለብረት መግዣ አስተዋጽኦ አድርገዋል። ይሄ መቼም ከፍተኛ መታደል ነው ለኛ። ለሳቸው ደግሞ እግዚአብሔር ብድራቸውን እንዲመልስ በክብራቸው እንዲያቆይልን ሳናመሰግን አላልፍም። እንግዲህ ቤተክርስቲያናችን በተሻለ መንገድ ወደ ተሻለ ደረጃ እንዲደርስ ይህንን መልእክት የምትላልፉ ክርስቲያኖች እንድትረዱን፣ አድራሻችን አዲስ አበባ ቦሌ ክፍለ ከተማ ኤረርበር ምስራቅ ፀሐይ ቅዱስ ራኤል ቤተክርስቲያን ይገኛልና ይሄንኑ ለማሳሰብ ነው። በጣም አመሰግናለሁ። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። ይሄ ህንጻ ቤተክርስቲያን በ አሰራሩ ትንሽ ለየት ያለ ነው። በተለያዩ ምክንያቶች 3 ወለል አለው ከምድር በታች። የመጨረሻው 3ኛው ወለል ከመሬት 4 ሜትር ከፍታ አለው። 2ኛው ወለል እንደዚሁ 4 ሜትር ከፍታ አለው። 3ኛውና የመጨረሻው ቅዳሴ ቤቱ የሚያርፍበት ወለል ከምድር በታች ያለው ወለል ወደ 6 ሜትር ከፍታ አለው። ይሄ እንግዲህ በአጠቃላይ ከምድር በታች ወደ 14 ሜትር ገብተን ነው የጀመርነው። ከ600 ሲኖትራክ ወይም ባለ 16 ሜትር ኩብ መኪና አፈር ነው ከዚህ ቦታ ላይ የወጣ። ያንን ካወጣን በኋላ ነው ለግንባታ የሚመች መሬት ስናገኝ ግንባታችንን የጀመርነው። ግንባታው ሙሉ ለሙሉ እጅግ ጠንካራ በሚባለው በተለይ ከታች በኩል ባለ 24 ጌጅ የአርማታ ብረት ነው የተሰራው። እንደምታዩት ብረት አንጥፈን ነው የሰራነው ማለት ይቻላል። ከፍተኛ የብረት ኮንሰምፕሽን ነበረው። ይህ ለህንጻው ዘለቄታነት እንዲያግዘን ከትውልድ ትውልድ እንዲተላለፍ ተገቢውን ቅርጽና ጥንካሬ ይዞ እንዲወጣ ለማድረግ ታስቦ የተደረገ ነው እና በተጠቀምንባቸው የግንባታ ግብዓቶች በአጠቃላይ የመጀመሪያ ደረጃ ጥራት ያላቸው ናቸው። እንደምታዩት ከምድር በታች ወደ 15 ሜትር ስለገባ የጎርፍ ውሃ፣ ሌሎች ውሃዎች ይመጣሉ። ያንን ቤተ ክርስቲያኑን እንዳይጎዳው ከ1.5 ሚሊዮን ብር ወጪ በላይ ወጪ በማድረግ የስርገት መከላከያ ሰርተናል። በሁለት ዙር ነው የሚሰራው። የመጀመሪያው ግማሹ ክፍል አሁን ለጊዜው ለውሃ ፍሳሽ ለጎርፍና ለመሳሰለው የተጋለጠውን እያጠናቀቅን ነው። ቀጥሎ ደግሞ የሚቀጥለው ግማሽ ክፍል ይሰራል። ሌላው ይሄ ህንጻ ቤተ ክርስቲያን ከስራው ውስብስብነት አኳያ ብዙ ጊዜ ፈጀ ማለት አይቻልም። አሁን ከዚህ በኋላ ትልቁ ስራ ከምድር በታች ያለው ስለሆነና አሁን የመጨረሻውን ስላቭ ስንሞላ ስለሚጠናቀቅ ከምድር በላይ ያለው 29 ሜትር እርዝመት ያለው ስራ ይቀጥላል ማለት ነው። ያ የዶሙን ያካትታል፣ ግድግዳውን ያካትታል እና እጅግ አልቆ ሲታይ ለቤተ ክርስቲያን ቅርስ ውበት እና ለምእመኑም የሚኮሩበት ከትውልድ ትውልድ የሚተላለፍ ህንጻ ቤተ ክርስቲያን ይሆናል የሚል እምነት አለን እና በምትችሉት መጠን በገንዘብ በቁሳቁስ በጸሎት እንድታግዙን በልዑል እግዚአብሔር ስም እንጠይቃለን። ብረት በብዙ መጠን ያስፈልገናል። የተለያየ መጠን ያላቸው የብረት አይነቶች ያስፈልጉናል። ሲሚንቶ ያስፈልገናል። አሸዋ ያስፈልገናል። ጠጠር ያስፈልገናል።
ከዚህ በተጨማሪ ደግሞ ስራውን ለሚያከናውኑ ሰራተኞች ክፍያ ያስፈልገናል። ስለዚህ በገንዘብ በማቴሪያል በጥሎት እንድታግዙን በሉል እግዚአብሔር ስም ጠይቃለሁ አባቴ። መጋቢ ሐዲስ እፍታለሁ። እንግዲህ ከመጡ ቅርብ ጊዜ ነው። በመጀመሪያ ቦታውን እንዴት አገኙት? እሺ አመሰግናለሁ። ወደዚህ ቦታ ስመጣም ለመጀመሪያ ነው። አካባቢውንም እንዲሁ አላውቀውም ነበርና ወደዚህ ቦታ ስመጣ ትንሽ ወቅቱ ያጋጠመው የቦታ ጥበት ነበርና ንጻውን ስናየው እጅግ ቅድም ከሊቃነ መናብርቶቹ እንደተገለጸው ወደ ስር የተሰራበት ዋናው አላማ የቦታ ጥበት ስለነበረ ነው። ቦታው አካባቢው እጅግ መልካም ሰው ያለበት በፍቅር የሚያምን በስራ የሚያምን በንግግር የሚያምን በመግባባት የሚያምን ህዝብ ነው። አካባቢውም ሰበካጉዩም ንጻ ሰሪውም እግን ያከብራሉ፣ ትዛዝን ይፈጽማሉ። በቃ ቅን ልብ ያላቸው ናቸው። ቤተክርስቲያን የሚሰራው በመጀመሪያ በፍቅር ነው። ፍቅርም ነው ራሱ ክርስቶስ እኔ ፍቅር ነኝ እንዳለ ሁሉ ቤተክርስቲያንን ለመስራት ስንመኝ ገንዘብ ስላለን ብቻ ሳይሆን ስለተመረጥንና ፍቅር ስላለን ነውና ይሄ መሆኑ ለኔ እጅግ ስራው እንዲቀልልኝ አድርጎልኛል። ፍቅር ስላለ ሰላም ስላለ ስራ ሲሰራ ሌላ ነገር አይኖርም ማለት አይቻልም። ስራ ሲሰራ ብዙ ነገሮች ሊኖሩ ይችላሉ። ነገር ግን እነዚያን ነገር በመቻቻልና በውይይት በመቅረፍ ወደ ልማት እጅግ ሰፊ ልማት ተሰርቷል። ሰው የሚያምነው በስራ ነው። ማንኛውም ራሱ ክርስቶስ ምን አለ? እመኑ ብየ ወእመኑ ባቡየ። ስለዚህ በእኔም እመኑ አለ። እንዲያውም አይታችሁ በስራ እመኑ። ሰው ማመን የሚችለው በስራ ስለነበረ ከሌለው ልቅስ እኔ የሚያሳመነኝ ስራ ነው። ምን ጊዜም ቢሆን በርኩበት አድባራት የምገለጸው በስራ ነው። እንሰራለሁ ብዬ ቀድሜ አውደ ምረት መናገርም አልፈልግም መግለጽም አልፈልግም። ሰውም በስራ ያውቀኛል ይከተለኛል። በዚያ ነው ቀጥታ ወደ ስራ እንድገባ የተገደድኩት። ወደ ህንጻው ስንመጣ መጀመሪያ ቅድም የደብሩ የህንጻ ሰሪ ሊቀ መንበር እንደተናገሩት ይሄ የውሃ ስርገት ፓምፕ በመቅበር ወደ 1,500,000 ሽብር ወጭ አድርገን ይሄንን አጠናቀቅና ከዛ በኋላ የሚያዩት ከላይ እስከታች ያለው ይሄ እንጨቱ ራሱ ወደ 500 ሽብር ግምት ያለው ነው። በብረት የሚሰራ አይደለም። ከፍ ያለ ሲሄድ ቁመቱ ወደ 6 ሜትር ስለሚጨምር በዚያ መልኩ ነው እየሄደ ያለ። ከዚህ በኋላ ይሄ ገረጋንቲ ጠጠር የሚሞላበት ሁሉ ብዙ ወጪዎች በድምሩ ይሄን ሁሉ ስንደምረው ከ2 ሚሊዮን በላይ ወጪ አውጥተናል። አሁን የሥራ ዘርፉ በ3 የተከፈለ ነው። በእኔ አስተዳደር በ3 የተከፈለ ነው። ሰበካ ጉባኤው በመልካም ፈቃደኝነትና በወሰነው ውሳኔ መሰረት ማህበረ ካህናቱን አስተባብረን ከሰበካ ጉባኤ 1.5 ሳንቲም ወጪ ሳይወጣ ወደ 500 ሺህ ብር ወጪ ወጥቶ ይህንን በዶዘር አስጠርገን አስነስተን ነው ይህንን ሱቆች ወደ 12 ሱቅ እስከተደረስ እየሰራን ያለን። ያንንም የሚሰራው ማህበረ ካህናቱ እያንዳንዱ አንዳንድ ሱቅ በመቻል ማቴሪያሉ እየተወደደ ነው የመጣው እንደሚያውቁትና ፊትለፊቱ ቦለኬት ነው የሚሆን። አሁን አርማታ እየተደረገ ነው። ያ የማህበረ ካህናቱ በስማቸው የሚለማ ልማት ነው። ይሄ ደግሞ በህንጻው ስም ሆኖ የህንጻው ሳይቆም ቀጥታ የሚሰራ ስራ ነው። አሁን ደምረቱ ያየነው ደግሞ በሰበካው ስም እያንዳንዱ ዘርፍ አለው። ይህስ ከጥበቃ እስከተደረስ የተሳተፈበት ወሳኝ ስራ ነው። ይህን ስንቀጥል ደግሞ አሁን ወደ ጽፈት ቤት እንገባለን። የጽፈት ቤት ራሱን የጠበቀ አይደለም፣ ለጊዜውም ቢሆን በዚያ መልኩ ይሰራል። ይህ ከውስጥ የሚያዩት ግራውንድ ነው፣ መኪና ማቆሚያ ነው። በዚያ በኩል በር አለው፣ በቤተልሔሙ ይነሳና አስፓልቱ ጋር ይገናኛል። ቀጥታ ወደ 1,500 መኪና ገደማ ይዛል ተብሎ ይጠበቃል ውስጥ ላይ። ቀጥሎ ደግሞ እዚህ ጋር ለሰርግም መጠቀም እንችላለን ውስጥ ላይ። ቀጥሎ እዚህ ጋር ደግሞ የጽፈት ቤት ቢሮ ስራዎችን በሙሉ እዚህ ጋር እናጠናቀቃለን። የሰንበት ትምህርት ቤትም እንዲሁ። ስለዚህ እቺ ካሪዋ ጠባብ እንደመሆኗ መጠን ሁሉንም ጠንቅቀን እዚህ ነው የምንጠቀመው። ሌላው ደግሞ ለየት የሚያደርገው ከአዲስ አበባ አድባራት ይሄ ቤተክርስቲያን እየተሰራ ያለው ለዘላለም ነው። እንደ ሌሎቹ የሚታደስ ህንጻ አይደለም እየሰራ ያለው፣ ንጹህ ኮንክሪት ነው። ከላይ እስከታይ ከጣራውም የምናየው ጣራ የሚታይ ቆርቆሮ የለውም፣ ምንም የለውም። የብረት ብቻ ነው ከላይ ድረስ እስከ ፍጻሜ የሚሄደው። በር እና መስኮት ካልሆነን ደረጃዎች ይኖረዋል እንጂ በዚያ መልኩ ስለሚሄድ እጅግ ብዙ ማቴሪያል የሚጨርስ ብዙ ጊዜ የሚጨርስ ብዙ ወጪ የሚጨርስ መሆኑ ቢታወቅም ግን ፈጥኖ አለላለሁ እኔ። ሌላ ቦታ ቅድም እንደተናገሩት ከለቪዮን እስካሁን አጠናቀን ማስመረቅ እንችል ነበረ። ስለዚህ አሁን ከላይ ሲወጣ ይሄ ከተሞላ በኋላ ግን ታቦትም ከላይ ሆነን ማንገስ እንችላለን።
ለአውደ ምረቱም ለህዝቡም መታየት ይችላል። የጣራ ስራ ነው የሚሆነው። የጣራ ስራ ነው ሁሉም መጥቶ ማየት ይችላል። በዚህ መልኩ ነው እየተሰራ ያለ። ልዩ ጸበል አለ አዚር ጋር ደግሞ የተክርስቲያኑ ግቢ ላይ ብዙ ልዩ የሆነ ታመር ያለው ጸበል አለ። ያንን ጸበል መጠቀም እንዳንችል ትንሽ የተወሰኑ ተግዳሮት ገጥሞናል። አንደኛ የቦታዎች ያለ መመቻቸት፣ ሁለተኛ ከዚህ በፊትም በነበሩት አጥማቂም ጥናት አለ መኖር ህዝቡን ማገልገል እንዲችል ተብሎ ያልተሰራ ስለሆነ ይህንን የመስራት ሁላችንም የምናበብና የማስተካከል ነገሮች ይታያል። ይህ ወደፊት የምናደርገው ነው ያለ። በዚህ በማህበረ ካህናቱ እጅግ ፍቅሮች ናቸው፣ በስራ ያምናሉ። ባጭሩ ለእኔ የምለው የተመሪ ችግር አለው ብዬ አላምንም። የመሪ እንጂ መሪ የተስተካከለ ከሆነ ተመሪው ተስተካክሎ እንደሚሄድ አምናለሁ። በዚህ መልኩ ነው የምንሰራ። እንግዲህ መላ የዓለማችን ህዝቦች የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ተከታዮች በቋንቋም ብንለያይም በእምነት አንድ እስከሆነ ድረስ ይሄ ቤተ ክርስቲያን የሁላችንም እስከሆነ ድረስ ሁላቸውም የቤተ ክርስቲያን ልጆች እንደመሆናቸው መጠን ቤተ ክርስቲያን አንድ ነው። በወርቅም ቢሰራ በዳስም ቢሰራ በእንቁም ቢሰራ ያው ስለሆነ ይንንም ምሰሩት እናንተ መሆናችሁ ስለሚታወቅ ከየትም ያላችሁ ክርስቲያኖች ቦታውን ቀደም ተገልጿል የሚመቻችሁ መታችሁ በማየት የማይመቻችሁ ደግሞ በተላከው አካውንት የግድ ቤተክርስቲያን የሚሰራት መመናን እንጂ ፈንድ የለውም የውጭ እርዳታ የለውም የትኛውም የለውም። የቤተክርስቲያኗ ንብረት የሚባል መመናን ናቸው አማኞቿ ናቸውና በዚሁ መሰረት የሚሰራውን ስራ ያያያችሁ ስለሆነ ለእናንተ ብዙ ማስረዳት ብዙም ስለማይጠበቅብኝ ማየት ራሱ ማመን ነው እንደሚሉ አባቶች ይህን ንጻ ባስቸኳይ ለመጨረስ የእናንተ እጅ የእናንተ ሐሳብ የእናንተ እርዳታ የእናንተ ሙያ ስለሚያስፈልገን ይህን ድምጽ ሁሉ የሚሰማችሁ በመላ ዓለም የምትኖሩ ኦርቶዶክሳውያን ክርስቲያኖች ሁሉ ባጭር ጊዜ እንድናጠናቅቅ የምትችሉ በገንዘባችሁ የማትችሉ በጸሎታችሁ እንድታግዙን በእግዚአብሔር ስምና በሊቀ መላእክት በቅዱስ ራኤል ስም እማጸናቸዋለሁ። እግዚአብሔር አገራችን ኢትዮጵያን ይባርክልን ነው ምለው። ክቡር አባታችን ሶስቱም ስልካቸውን ይሰጧችኋል። አሁን የስልክ ቁጥራቸውን ካስተዳዳሪው ጀምራለሁ። የስልክ ቁጥሮትን ይገሩ። እሺ፣ ስልክ ቁጥራችን የስሜ መጋቢ አዲስ ፍታለው ይታየው የደብሩ ዋና አስተዳዳሪ ነኝ። 0911 42 73 94። ኃይሉ ተሰማ በቤተክርስቲያን ስም ኃይለ ገብርኤል የሰበካ ጉባኤው ምክትል ሊቀመንበር ነኝ። እንግዲህ ስለዚህ ህንጻና ስለ ቤተክርስቲያናችን መግለጫዎች ሰጥተናል። ከሰጠነው መግለጫ በተጨማሪ ማብራሪያ ጥያቄ ቢኖራችሁ የኔም ስልክ ያው ምክትል ሊቀመንበር ነኝና 0911 41 36 96። ብዙነህ ታከለ ነኝ። በክርስትና ስሜ ወለ ገብርኤል የኤረርበር ምስራቀ ጸሐይ ቅዱስ ራኤል ቤተ ክርስቲያን የህንጻ ሰሪ ኮሚቴ ሰብሳቢ ነኝ። እስካሁን በሰጠነው ማብራሪያ ተጨማሪ ማብራሪያም ካስፈለገ የኔ የስልክ ቁጥር 0911 41 25 54 ነው። 0911 41 25 54 ነው። በዚህ ስልክ ቁጥር ስለ ህንጻው አስፈላጊውን ተጨማሪ መረጃ ልታገኙ ትችላላችሁ። እግዚአብሔር ይስጥልኝ። እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ጥሬ መልእክቴ ይሄም ቤተ ክርስቲያን እንጨርስ፣ እግዚአብሔር ይንገስበት፣ እግዚአብሔር ይመስገንበት ነው ምለው። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት እውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042551669 በአቢሲኒያ ባንክ 7374 75 በአዋሽ ባንክ 0132 05 39 98 00 በወጋገን ባንክ 08
0508-67-30-301 ለበለጠ መረጃ በስልክ ቁጥሮቻችን በ0909-60-4152 በ0920-74-46-22 በ0911-14-75-21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።